ተነስተልኝ የፈንታሌ ሚዲያ ቤተሰቦች፣ ይህ የፈንታሌ ሚዲያ የዜና ዝግጅት ክፍለ ጊዜ ነው። በዚህ የዜና ክፍለ ጊዜያችን ከምናመለከታቸው ጉዳዮች መካከል የመጀመሪያው ምርጫ ቦርድ የራሱን ገበና ያጋለጠበትና ፖለቲካ ፓርቲዎች ተቀላላ ጉባኤ እንዲጠሩ አዋጅ አውጇል። ብልጽግና ከዚህ በፊት በበርካታ የፖለቲካ ፓርቲዎች ተቀላላ ጉባኤ አላደረገም ተብሎ የሚደርስበትን ወቀሳ እንደ ሰጎን አጉንብሶ ያለፈው ምርጫ ቦርድ ዛሬ በይፋ ተቀላላ ጉባኤ እንዲጠራ አዞታል። ሌላው HR 6600 አዲሱ ለአሜሪካ ምክር ቤት የውጭ ጉዳይ ቋሚ ኮሚቴ የቀረበው ረቂቅ ህግ ጠንከር ያሉ እርምጃዎችን በኢትዮጵያ ላይ ለመውሰድ የሚያስችል መሆኑ እየተነገረ ነው። በዚህ ጉዳይ ላይ የኢትዮጵያ መንግስትና የኤርትራ መንግስት የሰጡትን ምላሽ አያይዘን አቅርበናል። የኢትዮጵያ ሰብአዊ መብት ኮሚሽንና አሜሪካ መንግስት እንዲሁም የቱርክ መንግስት ሶስቱም አስቸኳይ አዋጅ መነሳቱን ተገቢነቱን ተናግረዋል። አስቸኳይ አዋጁ የተያዙ እስረኞችም እንዲለቀቁ ጥሪ አቅርበዋል። ይሄንም እንዳሰዋለን። ሌላው አንድ በጣም አወዛጋቢ አዋጅ ጸድቋል። ይህም አዋጅ የጡረታ ፈንድ ኢንቨስትመንት የሚባል ነው። ለጡረታ የተቀመጠን ገንዘብ ለኢንቨስትመንት ለመዋል ነው። በጣም አጨቃጫቂ የሚያደርገው ኢትዮጵያ ውስጥ ሙስና ባህል የሆነ በመጣበት በዚህ ሰዓት ሙስናን መከላከል በማያስችል ተቋም የህዝብን ገንዘብ አውጥቶ ለኢንቨስትመንት መጠቀም እንዴት ይታያል? ህዝብ ተወካዮች ምክር ቤት የቀረበውንና የኛንም ሂስ አያይዘናል። ፈንታሌዎችንን ከኛ አትራቁ። ቻናላችንን ላይክ፣ ሰብስክራይብ፣ ሼር፣ ኮሜንት ያድርጉት። ከኛ ጋር ነው። ብልጽግና ፓርቲ ተቅላላ ጉባኤ እንዲያደርግ ታዘዘ። የብልጽግና ፓርቲ ተቅላላ ጉባኤ አላደረገም። ህገወጥ በሆነ መንገድ ነው ምርጫ ቦርድ ዕውቅና የሰጣቸው። የድርጅቱ መሪዎች በተቀላላ ጉባኤ አይደለም የተመረጡት። ከድርጅቱ ዲሲፕሊን ውጪ በማህበራዊ ሚዲያ ይዘላለፋሉ። ወጥ የሆነ የአመራር ሰንሰለት የላቸውም። ቢያንስ የብልጽግናን ምክር ቤት ይዘው አይገማገሙም። በዚህም የተነሳ ሀገሪቷም ብልጽግናም የህልውና ጥያቄ ከፊታቸው ቆሟል። ቆሞብናል ቢባልም ሰሚ አልነበረም። ዛሬ የዚህ ሁሉ ችግር እናት የሆነው ወይዘሮ ብርቱካን ሚደቅሳ የሚመራው የኢትዮጵያ ብሔራዊ ምርጫ ቦርድ ገዢው ብልጽግና ፓርቲን ጨምሮ 26 ሀገራዊና ክልላዊ ፓርቲዎች በአንድ ወር ጊዜ ውስጥ ጠቅላላ ጉባኤ እንዲያካሂዱ ቀነ ገደብ ጥሏል። ቦርዱ ጠቅላላ ጉባኤ እንዲያካሂዱ ማሳሰቢያ ከሰጣቸው ፓርቲዎች ውስጥ የአማራ ብሔራዊ ንቅናቄ አብን፣ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ፣ ነጻነትና እኩልነት ፓርቲ እንዲሁም የኦሮሞ ነጻነት ግንባር ይገኙበታል። የኦሮሞ ነጻነት ግንባር እንደሚታወቀው እንደ ዳንቴል ተተርትሮ አላልቅ ያለ ነው። ምርጫ ቦርድን እጁን ጠምዝዘው ብልጽግና ፓርቲ ጠቅላላ ጉባኤ እንዲጠራ ያደረጉት ጓድ ጸጋ ራጌ የተባሉ የብልጽግና ፓርቲ የማዕከላዊ ኮሚቴ አባል ሲሆኑ ይኸውም በፓርቲያችን ብልጽግና ውስጥ እየተካሄደ ያለው የህግ ጥሰትና የአሰራር መዛነፍ እንዲስተካከል ስለመጠየቅ በሚል ርዕስ ለፓርቲው የቁጥጥር ኮሚሽን እንዲሁም በግልባጭ ለፓርቲው ፕሬዝደንትና ምክትል ፕሬዝደንቶች ማስገባታቸው የሚታወስ ነው። በ48 ሰዓት ምርጫ ቦርድ እንዳሳውቃቸው አስጠንቅቀው ነበር። አቶ ጸጋ በደብዳቤው ካነሷቸው አንኳር ነጥቦች የፓርቲው ጉባኤ በሁለት ዓመት ተኩል መካሄድ እንዳለበት በህግ ቢቀመጥም ማዕከላዊ ኮሚቴው በማያውቀው ሁኔታ ለሶስት ዓመታት ተኩል ተራዝሟል። ማዕከላዊ ኮሚቴው ዓመታዊ የሥራ ዕቅድና በጀት ያጸድቃል ቢልም በ2014 በበጀት ዓመት የፓርቲው ዕቅድና በጀቱ በማዕከላዊ ኮሚቴ አልጸደቀም፣ ለማንም ውክልናም አልተሰጠም። በእነዚህ ምክንያት የፓርቲው ሀብትና ንብረት ከፍተኛ ምዝበራ እየተደረገበት ነው። ለምሳሌ የአማራ ክልል ብልጽግና ፓርቲ 60 ሚሊዮን ብር የቅርንጫፉ ጽህፈት ቤት አመራሮች ተከፋፍለው የወሰዱት ሲሆን ከመቶ ሚሊዮን ብር በላይ ደግሞ ከህጋዊ አሰራር ውጪ ለብክነት ተዳርጓል ብለዋል። እንዲሁም አንቀጽ 17 ንዑስ አንቀጽ 4 የጉባኤ ተሳታፊዎች ቁጥርና ስብጥር ማዕከላዊ ኮሚቴው በሚያወጣው መመሪያ ተግባራዊ ይደረጋል ቢልም ማዕከላዊ ኮሚቴው መመሪያ አላወጣም፣ ውክልናም አልሰጠም። ነገር ግን የጉባኤው ተሳታፊዎች ምርጫ በየቅርንጫፉ ጽህፈት ቤት በኮንፈረንስ እንዲመረጡ ተልኮ ተሰጥቷል ማለታቸው ይታወቃል። በአንጻሩም አሉ ጓድ ጸጋ፣ የፓርቲው ፕሬዝደንት የፓርቲውን ከፍተኛ የስልጣን አካል የሆነው ማዕከላዊ ኮሚቴ መደበኛ ስብሰባ በማጠፍና በመተው
በህግም በአሰራርም በሞራል የማይመለከታቸው ኢ መደበኛ አደረጃጀቶች በመሰብሰብ መደበኛ የሆነውን የፓርቲውን ግንባታ ስራ ወደጎን በመተው ኔትወርኩን አግባብ ባልሆነ ስምሪት በማጨናነቅ ጊዜለም በሚል ሰበብ ህጋዊ የሆነውን የፓርቲውን የፖለቲካ የትግል መድረክ ሆም ብሎ የማቀጨጭ አቅጣጫ መከተል የፓርቲውን ቁመና በጅጉ ጎድቶታል። አያይዘውም በፓርቲ ውስጥ ዲሞክራሲያዊ አሰራር እየቀረ በጸረ ዲሞክራሲያዊ አሰራር እየተተካ የጋራ ተሳትፋዊ አሰራር እየቀረ በግለሰብ የግል ፍላጎትና ተናጠላዊ እንቅስቃሴ ሁሉም ነገር እየተሰራ ፓርቲው የግለሰብ ተንቀሳቃሽ ንብረት እስከሚመስል ድረስ ህልውናውን እስከማጣት ሊያደርስ በሚችል አደጋ ውስጥ ደርሷል ብለዋል። ተደቅኖበታል ብለዋል። ለዚህ ሁሉ ችግር ተጠያቂው ከብልጽግና ፓርቲ አመራሮች በላይ ለህሊናዬ ታማኝ ነው የሚሉት በወይዘሮ ብርቱካን የሚመራው የምርጫ ቦርድ ኃላፊዎች መሆኑ አሻሚ አይደለም። ጊዜ ሁሉንም ያወጣዋል። ለኤችአር 6600 የኢትዮጵያና የኤርትራ መንግስት ምላሽ ሰጥተዋል። አዲሱ ለአሜሪካ ምክር ቤት የውጭ ጉዳይ ቋሚ ኮሚቴ የቀረበው ረቂቅ ህግ ጠንከር ያሉ እርምጃዎችን በኢትዮጵያ ላይ ለመውሰድ የሚያስችሉ መሆናቸው እየተነገረ ነው። በኒው ጀርሲ ሴናተር በቶም ማሪኖስኪ መሪነት ተረቀው የቀረበው ህጉ በኢትዮጵያ በተለይ በትግራይ ክልል ጦርነት በተፈጸሙ የሰብአዊ ወንጀሎች ላይ የተሳተፉ አካላትን ተጠያቂ ለማድረግና በኢትዮጵያም ሰላም ለማስፈን ያለመ ነው ተብሏል። ረቂቅ ህጉ ኢትዮጵያ ስታቢላይዜሽን ፒስ ኤንድ ዲሞክራሲ አክት በሚል ርዕስ የቀረበ ሲሆን በ25 ገጾችና በ12 ክፍሎች የቀረቡ ጠንካራ አንቀጾችን ያካተተ ነው። በረቂቅ ህጉ ክፍል በተለይ 9ኛው ላይ የአሜሪካ የውጭ ጉዳይ እንዲሁም የገንዘብ ሚኒስቴር አማካሪ በ180 ቀናት ውስጥ በትግራይ ክልል ጦርነት የተካፈሉ ኃይሎች ሚናን አጣርተው ያቅርቡ የሚል አንቀጽ ይገኝበታል። በዚህ አንቀጽም የኢትዮጵያ መከላከያ ሰራዊት፣ የኢትዮጵያ ሰራዊትና የህዋት ኃይል በጦርነቱ ምን አይነት የሰብአዊ ወይም የጦር ወንጀል እንደፈጸሙ በዝርዝር ለአሜሪካ ውጭ ግንኙነት ቋሚ ኮሚቴ እንዲቀርብ የሚያዝ ንዑስ ክፍል አስፍሯል። በቀጣይ ክፍሉ 10 ላይ ደግሞ በትግራይ ክልል ጦርነት የተፈጸሙ ወንጀሎችን አጣርቶና ለይቶ ለማቅረብ የ90 ቀናት የጊዜ ገደብ ይጥላል። በዚህ የህግ ክፍል ላይም በትግራይ ክልል ጦርነት የተፈጸሙ ወንጀሎች፣ የዘር ማጥፋት፣ የጦር ወንጀል፣ በሰብአዊነት ላይ የተፈጸመ ወንጀሎች መሆን አለመሆናቸውን ተለይተው እንዲያቀርቡ ነው ህጉ ግዴታ የሚያስቀምጠው። የጦርነቱ ተሳታፊ አካላት ተቋማት ብቻ ሳይሆኑ የግለሰቦች የወንጀል ተሳትፎ በዝርዝር መቅረብ እንዳለበት የሚያዝ ንዑስ አንቀጽ አካቷል። አዲሱ የህግ ረቂቅ በዋናነት ትኩረቱ በኢትዮጵያ በተለይ የትግራይ ክልልን ጉዳይ የተመለከተ ቢሆንም በጦርነቱ ጦሩን ይዞ ተሳታፊ የነበረው የኤርትራ መንግስትን ይመለከታል። ህጉ የኤርትራና የኢትዮጵያ ጸጥታ ተቋማትን፣ ባለስልጣናትን፣ የመንግስት አካላትን በየደረጃው ለመመርመር ያለመ መሆኑ እየተነገረ ነው። ዓላማው በኢትዮጵያ መረጋጋት፣ ሰላምና ዲሞክራሲን ለመገንባት የሚደረጉ ጥረቶችን መደገፍ ነው ተብሎ በመግቢያው ላይ በህጉ ረቂቅ ላይ እንደሰፈረው በሚቀርቡለት የምርመራ ውጤቶች መነሻ በወንጀሉ ተሳታፊዎች ላይ የተለያዩ ማዕቀብ መጣሉ አይቀሬ ነው ተብሏል። ኤርትራ የማስታወቂያ ሚኒስትር ተረቆ የቀረበውን ህግ በተመለከተ የሰጠው ምላሽ ለኢትዮጵያ መረጋጋት፣ ሰላምና ዲሞክራሲ ለማምጣት ተብሎ የተረቀቀ ህግ አይደለም። በምስራቅ አፍሪካ 30 ዓመታት የነገሰውን ውድመትና ቀውስ እንዲቀጥል የሚያደርግ ነው። የህዋት ቡድን የምስራቅ አፍሪካን ዳግም እንዲያወድም የሚያበረታታ ነው ሲል ተቃውሟል። የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ በበኩላቸው ለኢትዮጵያ ፕሬስ በሰጡት መግለጫ ህጉ ከጅምሩ መቅረብ አልነበረበትም፣ ህጉ በሂደት ላይ ያለ ቢሆንም ነገር ግን የኢትዮጵያን ነባራዊ ሁኔታ ያላገናዘበ በተሳሳተ መረጃ ተመርኩዞ የቀረበ ነው ሲሉ ተቃውመውታል። ረቂቅ ህጉ ከጸደቀ ሊያስከትል የሚችለው እርምጃና ማዕቀብ ከባድ እንደሚሆን ይጠበቃል። አወዛጋቢ የጡረታ ፈንድ ኢንቨስትመንት ጸደቀ። የግል የመንግስት ሰራተኞች የጡረታ ፈንዶች አትራፊና አስተማማኝ በሆኑ የኢንቨስትመንት ፕሮጀክቶች ላይ
ፈሰስ እንዲያደርጉ የሚፈቅድ ሁለት የተለያዩ አዋጆች የህዝብ ተወካዮች ምክር ቤት አጽድቆታል። አዋጁ ቢጸድቅም ኢንቨስትመንቱን ቢፈቅድም የኢንቨስትመንቱ ትርፍ ለማን እንደሆነ በግልጽ አላስቀመጠም። ጦረተኞችም ከዛ ኢንቨስትመንት ትርፍ ተጠቃሚ መሆናቸው የተገለጸ ነገር የለም። በአዲሶቹ አዋጆች የሚቋቋሙት የጥሮታ ፈንድ አስተዳደር ስራ አመራር ቦርዶች አዋጩ የኢንቨስትመንት ፕሮጀክቶችና ዘርፎችን ያጸድቃሉ ይላል። ነባሮቹ አዋጆች የጥሮታ ፈንድ በግምጃ ቤት ሰነድ ግዢ ላይ ብቻ ፈሰስ እንዲያደርጉ የሚፈቅድ ሲሆን ይህ ደግሞ ወለዱ ከ3% የማያልፈ መሆኑ አመርቂ ገቢ ሊያስገኝ አልቻለም። ስለዚህም ወደ ኢንቨስትመንት ቀይረነዋል እያሉ ነው። በአዲሱ አዋጅ ድንጋጌ መሰረት የማህበራዊ ዋስትና ይግባኝ ጉባኤ አባላት አሳይም በብሔራዊ ባንክ አቅራቢነት በጠቅላይ ሚኒስትሩ እንዲሰየም ይደነግጋል። ከሐምሌ 2007 ዓ.ም ተመረተ ወዲህ የጥሮታ መዋጮ ባልከፈሉ ላይም ቅጣት ተፈጻሚ እንዲሆን ጠይቋል። የጥሮታ ዕድሜም 60 ዓመት ከፍ ብሏል። ቢያንስ 10 ዓመት ያገለገለ የግል ድርጅት ሰራተኛ አገልግሎት ካቋረጠ ዕድሜው ሲደርስ የጥሮታ አበል እስከ ዕድሜ ልኩ ይከፈላል ይላል። ይህም በበፊቱ አዋጅ ውስጥ ካለው 20 ዓመት ዝቅ ተደርጓል። አዋጁን ለማስፈጸም የሚቋቋመው የግልና የመንግስት ሰራተኞች ማህበራዊ ዋስትና ፈንድ አስተዳደር መረጃዎችን በሙሉ በዘመናዊ መንገድ እንዲያስቀምጥ ኃላፊነት ሰጥተናል ብለዋል። ሆኖም ግን በጣም የሚገርመው ሙስና ባህል በሆነባት ሀገር ውስጥ የጥረተኞች ተቀማጭ ገንዘብን ወደ ኢንቨስትመንት መቀየር አነጋጋሪ ሆኗል። ሀገሪቷ ሙስናን የመከላከል አቅሟን ወይም በተቋም ደረጃ ከፍ ሳታደርግ የህዝብ ተቀማጭ ገንዘብ መንካት ወደፊት ሊያስከትል የሚችለው ነገር አጣያቂ ነው ተብሏል። ከሁሉም በላይ ከፈንዶቹ ኢንቨስትመንት የሚገኘው ተጨማሪ ገቢ ለጥረተኞች በሚደርስበት መንገድ በአዲሱ አዋጅ አለመካተቱ ነው። ለጥረተኞቹ የሚከፈለው ገንዘብ በጥቅሉ ከሚሰበሰበው እጅግ ያነሰ መሆኑ አጨቃጫቂ ሆኖ ቢቆይም በአዲሱ አዋጅ ትኩረት አልተደረገበትም። ስለዚህ ጥረተኞችም አልመከሩበትም፣ በደረጃም አልተዋዩበትም። መንግስት በዚህ በህዝብ ገንዘብ ላይ ከፍተኛ የሆነ ሙስናን መከላከል የሚችል ተቋማዊ አሰራር እስካልተዘረጋ ድረስ የሚያስከፍለው ዋጋ ምትክ አልባ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽንና አሜሪካ ከአዋጁ አተገባበር ጋር ተያይዞ በቁጥጥር ስር የሚገኙ እንዲፈቱ ጥያቄ አቀረቡ። የኢትዮጵያ ሰብአዊ መብት ኮሚሽን የህዝብ ተወካዮች ምክር ቤት በየካቲት 8 ቀን 2014 ዓ.ም ምረት እስከ ጥቅምት 23 2014 ዓ.ም ምረት ጀምሮ ተግባራዊ የነበረውን አስቸኳይ ጊዜ አዋጅ በተለይም በሰብአዊ መብቶች ሁኔታ ላይ ያሳደረውን ተጽዕኖ ከግንዛቤ ውስጥ በማስገባት እንዲነሳ መወሰኑ በኮሚሽኑ በበጎ ተመልክቷል። በተለይ በሰብአዊ መብቶች ሁኔታ ላይ ያሳደረውን ተጽዕኖ ከግንዛቤ ውስጥ በማስገባት እንዲነሳ መወሰኑን ኮሚሽኑ በበጎ እንደተመለከተው ገልጿል። የአሜሪካ መንግስት በበኩሉ የአስቸኳይ ጊዜ አዋጅ መነሳቱ በበጎ እንደሚመለከቱት ገልጸው ኮሚሽኑ በአስቸኳይ ሁኔታ ወቅት ከአዋጁ አተገባበር ጋር ተያይዞ በቁጥጥር የዋሉና አሁንም ያልተለቀቁ ሰዎች በአፋጣኝ እንዲለቀቁ ጥሪ አቅርቧል። የኢትዮጵያ ሰብአዊ መብቶች ኮሚሽን እንደገለጸው በአስቸኳይ ጊዜ አዋጅ በቁጥጥር ስር ውለው የተለቀቁ ሰዎችም በእስር ስለመቆየታቸው ማረጋገጫ ባለማግኘታቸው ወደ ስራ መመለስ አለመቻላቸውን ጨምሮ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች መጋለጣቸውን ባደረግኩት ክትትል ተገንዝቤያለሁ ብሏል። ስለሆነም አለ ኮሚሽኑ ሰዎቹ በስር የቆዩበት ጊዜ ማስረጃና ሌሎች አስፈላጊ ሰነዶች የመስጠት ሂደት እንዲፋጠንና ሰዎች ወደ መደበኛ ህይወታቸው መመለስ እንዲችሉ እንዲደረግ አሳስባለሁ ብሏል። በሚኒስትሮች ምክር ቤት ከተመራ ከሶስት ሳምንት በኋላ በህዝብ ተወካዮች ምክር ቤት አንደኛ ዓመት አንደኛ አስቸኳይ ስብሰባ ላይ የመንግስት ዋና ተጠሪ ሚኒስትር አቶ ተስፋዬ ቤልጂኬ አሁን የጸጥታ ሁኔታ የተሻሻለ በመሆኑ አዋጁን በዚህ ሁኔታ ማስቀጠል ከጥቅሙ ጉዳቱ የሚያመዝን ስለሆነ ከየካቲት 8 ቀን ጀምሮ እንዲነሳ በሚል ያቀረቡትን የውሳኔ ሐሳብ የህዝብ ተወካዮች ምክር ቤት በ61 ተቃውሞና በ21 ድምጽ ተአቅቦ አጽድቆታል።